ሰላም ጤና ይስጥልኝ። መርከብ ነኝ። ዛሬ 12ኛ ክፍል ፊዚክስ ዲስከስ ማድረግ እንጀምራለን። ወደ ትምህርቱ ከመሄዳችን በፊት ግን ሁላችሁም የዩቲዩብ ቻናሌን ሰብስክራይብ እንድታደርጉ ላይክ እንድታደርጉ ጠይቃለሁ። እሺ ከዚህ በኋላ በቀጥታ ወደ ትምህርቱ መሄድ እንችላለን። ቻፕተር 1 የ12ኛ ክፍል ቻፕተር 1 የሚሆነው የአፕሊኬሽን ኦፍ ፊዚክስ ቱ አዘር ፊልድ ኦፍ ስተዲ የሚለው ነው። ስለዚህ we try to see the contribution of physics to other sciences like astronomy, chemistry, biology, geology, medicine, engineering, technology, defense force, communication ከእንደነዚህ አይነት ፊልዶች ጋራ ምን አይነት ኢንተራክሽን ምን አይነት ኮንትሪቢዩሽን እንዳለው ፊዚክስ የምናይ ይሆናል ማለት ነው። እንግዲህ ለመጀመሪያ ያክል ፊዚክስ ምንድነው፣ ከዛ ከኬሚስትሪ ጋር ለኬሚስትሪ ያለው አስተዋጽኦ ኮንትሪቢዩሽን ምንድነው የሚለውን እናያለን። Physics is a branch of science that studies about nature, natural laws, about natural phenomena. It studies about the relationship between physics and matter and energy. It studies about just the working principles of our utilities. እንደነዚህ አይነት ነገሮችን የሚያጠና የሳይንስ ዘርፍ ነው ማለት ነው። ፊዚክስ ምን ኢንተራክሽን ነው። ለምሳሌ አሁን ከኢነርጂ ማተር ማግኘት ይቻላል፣ ከማተር ደግሞ ኢነርጂን ፕሮሰስ ማድረግ እንችላለን። ለምሳሌ if there is a moving car, it can process kinetic energy. If there is a moving electron inside the magnetic field, there will be a potential energy. If there is just a strong ball upward, there will be a potential energy processed by the ball. So from matter, from particles, we can process energy ይሄንን ማለት ይቻላል። ስለዚህ ያጠናል ማለት ነው። በተቃራኒው ደግሞ ልክ ቢግ ባንግ ቲዮሪን መሰረት አድርገን ብንሄድ from energy the nature just give us particles. First there was a single particle has higher temperature according to Big Bang theory. Then that particle starts disintegrating, releasing energy as a form of gamma and X-ray. When that gamma rays collide to each other, it produces particle and antiparticle. ስለዚህ ይሄ ፓርቲክል ያለው ከምን ተፈጠረ ከተገኘ ማለት ነው፣ በተፈጥሮ ከኢነርጂ ተገኘ ማለት ነው። ስለዚህ ይሄንን አይነት ሪሌሽንሺፕ ያጠናል። እንደገና ደግሞ የምንጠቀማቸው ዩቲሊቲዎች ላይ ቴሌቪዥን ሊሆን ይችላል፣ ኮምፒውተር ሊሆን ይችላል፣ ወይም ደግሞ ሜዲካል ኢኩዊፕመንትስ ሊሆኑ ይችላሉ። እነዚህ ለግብርና የሚያገለግሉ መሳሪያዎች ሊሆኑ ይችላሉ። እነዛ how they works እንዴት ይሰራሉ፣ ወርኪንግ ፕሪንሲፕላቸው ምንድነው የሚለውን የሚያጠና ሳይንስ ዘርፍ አሁንም ፊዚክስ ነው ማለት እንችላለን። ሌላ ደግሞ ስለምን ያጠናል ካለን ተፈጥሯዊ ክስተቶችን ያጠናል። ስለ ተፈጥሯዊ ክስተቶች በአጠቃላይ ተፈጥሯዊ ህጎች፣ ለምሳሌ ስለ ግራቪቴሽናል ፎርስ ወይም ግራቪቲ ሊሆን ይችላል፣ ስለ ማግኔቲክ ኔቸር ሊሆን ይችላል፣ ስለ ብርሃን አፈጣጠር፣ ስለ ኤሌክትሮን፣ ስለ ዌቮች ሊሆን ይችላል። እነዚህ ተፈጥሯዊ ህግጋትን የሚያጠና ናቹራል ሎዎች የሚያጠና አሁንም ፊዚክስ ነው ብለን እንወስዳለን ማለት ነው። ስለዚህ more or less just physics it focuses on how things are functioning and how things are interacting to each other. This is the main focus of physics ማለት ነው። Okay, let's go to chemistry. Chemistry is the other branch of science that studies about from what a given matter is composed of. በዋነኝነት ሜካፑን የሚያጠና የአንድን አተም የአንድን ሰብስታንስ የአንድን ፓርቲክል ሜካፑን የሚያጠና የሳይንስ ዘርፍ ነው። ሜካፑን ስንል ለምሳሌ not only makeup, just property ያጠናል property። እንደገና ደግሞ studies about structure ያጠናል። ከዛ ተጨማሪ ደግሞ composition ያጠናል። ስለነዚህ የሚያጠና ነው ማለት ነው። የአተምን የአንድን አተም ኦር ሰብስታንስ ኮምፖዚሽኑን፣ ስትራክቸሩን and ፕሮፐርቲውን የሚያጠና የሳይንስ ዘርፍ ደግሞ ምን ተብሎ ይታወቃል? ኬሚስትሪ እንለዋለን ማለት ነው። ታዲያ the relationship between these two physics and chemistry is physical science እንለዋለን። ተፈጥሯዊ ህግጋትን መሰረት አድርጎ የአንድን ሰብስታንስ የአንድን ፓርቲክል ስትራክቸሩን፣ ፕሮፐርቲውን እና ኮምፖዚሽኑን የሚያጠናለን ፊልድ ኦፍ ስተዲ ፊዚካል ሳይንስ ብለን እንወስደዋለን ማለት ነው። እንዲሁም እንደ ምሳሌ የሚሆነን ፊዚክስ ለኬሚስትሪ የሚያደርገውን አስተዋጽኦ ለማየት ያህል for example, if we understand in a better way about the principles of energy, it helps us to understand the energy which is evolved in chemical reaction. በኬሚካል ሪአክሽን ውስጥ ኢቮልቭ የሚሆነው ወይም ያለው ከኤነርጂ ጋር እንዴት እንደሚያያዝ እና ኤነርጂ ሪአክሽኑ ቴክስ ፕሌስ በሚያደርግ ጊዜ ምን አይነት ኤነርጂ እንዳለ፣ ምን አይነት ኤነርጂ ፕሮሰስ እንደሆነ፣ ወይም ደግሞ what kind of energy is available in during chemical reaction የሚለውን ያንን እንድንረዳ ያግዘናል። ሌላ ደግሞ ለምሳሌ
physical property and chemical property of a substance is derived from the arrangements of particle ያንድ እንረዳ ደግሞ ፔሪዲካል የሆነ የኤሌመንቶችን ባህሪ ለማወቅ ፔሪዮዲክ ቴብል ተዘጋጅቷል። ያን ፔሪዮዲክ ቴብል ስናዘጋጅ ኤሌመንቶች የፓርቲክሎቹ የኤሌክትሮኖቹ አሬንጅመንት ማተር ያደርጋል። ለምሳሌ ግሩፕ 1 ላይ ያሉት በሙሉ ቫላንስ ኤሌክትሮናቸው 1 ነው። ይሄ ማለት ሪያክት ሲያደርጉ እንግዲህ ኮንትሪቢዩት ማድረግ የሚችሉት የኤሌክትሮን ብዛት 1 ነው ማለት ነው። ስለዚህ ይሄንን ኤሌክትሮኖችን አሬንጅመንት እንድናውቅ ደግሞ ምን ያስፈልገናል? የፊዚክስ ህግ ያስፈልገናል። According to Bohr, electrons should be filled first the lower energy level shell. The lower energy level shell first fill, and the next if there is excess electrons, if there is extra electrons, the electrons will be jumped to the higher energy level shell. ወደ ቀጣዩ ሼል ይሻገራል። ስለዚህ መጀመሪያ ግን መሞላት ያለበት ማነው ማለት ነው? ኤነርጂ ሌቭሉ ሎወር የሆነ ሼል ቀድሞ መሞላት አለበት። ለምሳሌ ካርቦንን እንውሰድ። ካርቦን ስንት ኤሌክትሮኖች አሉት? በአጠቃላይ ስንት ኤሌክትሮኖች አሉት? 6 ኤሌክትሮኖች አሉት፣ 6 ፕሮቶኖች አሉት ማለት ነው። ስለዚህ የመጀመሪያው እዚህ ጋር ኒኩለስ ይኖረናል። ከዛ around the nucleus there will be orbits ማለት ነው። there will be electrons orbiting that ኒኩለስ። ስለዚህ የመጀመሪያው ሼል እንግዲህ ይሄኛው ሼል ምንድነው መሆን ያለበት ማለት ነው? ኤነርጂ ሌቭሉ በጣም ትንሹ ይሄ ነው። ከዛ ይሄ ይበልጣል፣ ከዛ እያለ እየጨመረ ይሄዳል ማለት ነው። የመጀመሪያ ኤነርጂ ሌቭል በጣም ትንሽ ስለሆነ ይሄ ሳይሞላ ኤሌክትሮኖቹ ወደ ቀጣዩ ሼል መሻገር አይችሉም። ለምሳሌ እዚህ ጋር አንድ ኤሌክትሮን ሰጠን 6 ስላለው 5ቱን ኤሌክትሮኖች አውተር ሞስት ሼሉ ላይ ማስቀመጥ የካርቦንን አተም አይቻልም ማለት ነው። መጀመሪያ ምን መሆን አለበት? የመጀመሪያው ሼል the first shell should contain or it can contain 2 electrons ሁለት መሸከም መያዝ ይችላል። ስለዚህ ሁለቱ ኤሌክትሮንስ እዚህ ሳይቀመጡ የተረፉትን ወደ ቀጣዩ ማሻገር እንችላለን። ሁለቱ ግን እዚህ ሳይቀመጡ አንዷን ብቻ አስቀምጠን ዘለን እዚህኛው ላይ የቀሩትን ኤሌክትሮኖች ማስቀመጥ አንችልም። ለምሳሌ ሁለተኛው ሼል 8 ኤሌክትሮኖች መያዝ ይችላል። ካርቦን ደግሞ ስንት ኤሌክትሮኖች አሉት? ካርቦን ደግሞ ስንት ኤሌክትሮን ያለው? 6 ኤሌክትሮን ያለው። 6ቱንም እዚህ መደርደር እንችላለን። ከምን አንፃር ማለት ነው? መሸከም ከሚችለው አንፃር ከሆነ ግን በቦርስ ህግ መሰረት በአጠቃላይ በፊዚክስ ፕሪንሲፕል መሰረት የመጀመሪያው ኤነርጂ ሌቭል ላይ ያለው ሼል ላይ የሚችለውን ያህል ኤሌክትሮን ሳይዝ ወደ ቀጣዩ ሼል ስለሚችል ብቻ ማስቀመጥ አይቻልም። ይሄን ህግ እንድንረዳ የሚያደርገን ፊዚክስ እናውቅ ነው ማለት ነው። ስለዚህ 4ቱ ኤሌክትሮኖች እዚህ ጋር ይቀመጣሉ ማለት ነው። በአጠቃላይ 6 ኤሌክትሮኖቹ በዚህ መልኩ አሬንጅ ይሆናሉ። ይሄን አሬንጅመንት የሚነግረን የፊዚክስ ፕሪንሲፕል ነው። ሌላው ደግሞ ኤሌክትሮኖቹ ከአንደኛው ሼል ወደ ላይኛው ሼል ሲሄዱ ወይም ከላይኛው ከሃየር ኢነርጂ ሌቭል ሼል ወደ ሎወር ኢነርጂ ሌቭል ሼል ሲመጡ ኢነርጂ ሪሊዝ ያደርጋሉ ወይም ደግሞ አብዞርብ ያደርጋሉ። ለምሳሌ when the electrons jump from the lower energy level shell to the higher energy level shell, it should absorb energy just as a quantized form. Energy quantized form is just specific amount of energy should be absorbed by the electron in order to excite it ማለት ሙቭ ለማድረግ ጃምፕ ለማድረግ ምን መሆን አለበት? ኤነርጂ አብዞርብ ማድረግ አለበት። ከየት ወዴት? ከሃየር ኤነርጂ ወደዚህ ሲሄድ አብዞርብ ነው። ጃምፕ ሲያደርግ ወደዚህ ጃምፕ ሲያደርግ አብዞርብ ያደርጋል። እንደገና ደግሞ ከሃየር ኤነርጂ ሌቭል ወደዚህ የሚመጣ ከሆነ ደግሞ የዛን ጊዜ ምን ያደርጋል ማለት ነው? ኤነርጂ ሪሊዝ ያደርጋል ማለት ነው። ሪሊዝ ያደርጋል። ስለዚህ በአጠቃላይ እንደነዚህ አይነት አሬንጅመንት እንደነዚህ አይነት ነገሮችን እንድናውቅ ፊዚክስ ህግ ለኬሚስትሪ አስተዋጽኦ ያደርጋል ማለት ነው። ሌላው ኬሚስትሪ ላይ ለምሳሌ የሚያጠናው ስለ ፕሮፐርቲ ስለሆነ ፕሮፐርቲ ኦፍ ማተር ጀስት ፊዚካል ኤንድ ኬሚካል ፕሮፐርቲስ ኦፍ ማተር ዊል ቢ ስተዲድ ባይ ኬሚስትሪ ነው የሚያጠናው። ታዲያ ግን ፊዚካል ፕሮፐርቲዎችን ለምሳሌ ዲተርማይን ከሚያደርጉ ነገሮች ፊዚካል ፕሮፐርቲ አንድ ኤግዛምፕል እንውሰድ እና ቦይሊንግ ፖይንት እንውሰድ። ቦይሊንግ ፖይንት it will be affected by macroscopic properties of a matter. When you say macroscopic property, it means just temperature or pressure or volume of a substance ማለት ነው። እነዛ አፌክት ያደርጋሉ። ለምሳሌ water cannot boil with the same temperature at the mountain and at sea level. እኩል ቦይል አያደርግም። at sea level ለምን ይሆናል? it boils with higher temperature. At the top of a mountain the boiling point will be drop, ይቀንሳል፣ ትንሽ ይሆናል ማለት ነው። ስለዚህ ይሄንን ኢፌክት ያመጣው ማን ነው? የፕሬሸር ልዩነት ነው። ሌላ ምንም ነገር የለውም አይደል? ስለዚህ ፕሬሸር ከፍ ባለ ቁጥር ምን ይሆናል ማለት ነው? ቦይሊንግ ፖይንት ይጨምራል። ፕሬሸር በቀነሰ ቁጥር ቦይሊንግ ፖይንት ይቀንሳል ማለት ነው። ፕሬሸር እየቀነሰ ከመጣ ቴምፕሬቸሩም ቦይሊንግ ፖይንቱም በዛው ልክ እንዲቀንስ ምክንያት ይሆናል ማለት ነው። ስለዚህ ይሄ ሪሌሽንሺፕ አላቸው።
ስለዚህ እዚህ ጋር አሁን የፊዚክስ ምንድነው አስተዋጽኦ ካለ ለምሳሌ ማንን እንውሰድ መሰላችሁ? በሶዲየም እና ሶዲየም ፕላስ አዮን አለው፣ ክሎሪን ደግሞ ማይነስ አዮን አለው። ሁለቱ ቦንድ ሲፈጥሩ አዮኒክ ቦንድ because of their when they are combining together they form sodium chloride just table salt የምንለውን ይሄንን እናገኛለን ማለት ነው። ኒውትራል ነው። እነዚህ ደግሞ ኤሌመንት ናቸው ማለት ነው። ስለዚህ because of the electrostatic when the ions combining together the chlorine and the sodium ion will be bonded because of electrostatic force እና ያ ቦንዱ ምን ይባላል? አዮኒክ ቦንድ ይባላል። ለምን? እነዚህን አዮኖችን ምን ስለሚያደርግ በኤሌክትሮስታቲክ ፎርስ ምክንያት ስለሚያያዙ ማለት ነው። ስለዚህ አዮኒክ ቦንድ ስለሆነ the intermolecular force in the sodium chloride is very large. Ionic bond ስለሆነ በጣም ላርጅ ይሆናል። so large amount of heat energy will be needed in order to melt sodium chloride ይሆናል ማለት ነው። ስለዚህ ቦይሊንግ ፖይንቱን ቴምፕሬቸር ፕሬሸር ከአፌክት ያደርገዋል። ከዛ ተጨማሪ ማን ያስተዋጽኦ ያደርጋል ማለት ነው? በሞሌኪውሎች መካከል ያለው ኢንተርሞሌኩላር ፎርስ የአንድን ሰብስታንስ ቦይሊንግ ፖይንት እና ሜልቲንግ ፖይንቱ መጠን አስተዋጽኦ ከፍተኛ እንዲሆን ዝቅተኛ እንዲሆን ተጽዕኖ ያደርጋል ማለት ነው። ስለዚህ ነው ራሱን ውሃን የምንወስድ ከሆነ ደግሞ አንድ የውሃ ሞሌኪውል ከሌላኛው የውሃ ሞሌኪውል ጋር ቦንድ የሚፈጥሩት በምንድነው? ሃይድሮጅን ቦንድ ነው የሚፈጥሩት። ለምሳሌ እዚህ ጋር አንድ ኦክሲጅን ይኖረናል። በ120 ዲግሪ ሁለት ሃይድሮጅኖች እንደዚህ አሬንጅ ይሆናሉ። ስለዚህ ቀጣዩ የውሃ ሞሌኪውል እዚህ ጋር አሁንም በ120 ዲግሪ እዚህ ጋር ኦክሲጅን እንደዚህ ይሆናል። ስለዚህ እንደነዚህ አይነት ቦንድ ሲፈጥር በመካከላቸው በውሃ ሞሌኪውሎች ይሄ አንድ የውሃ ሞሌኪውል ነው፣ ይሄኛው ሌላ የውሃ ሞሌኪውል ነው። ስለዚህ በመካከላቸው ቦንዱ ምን ይባላል ማለት ነው? ሃይድሮጅን ዊክ ሃይድሮጅን ቦንድ ነው። ስለዚህ ዊከር ስለሆነ the intermolecular force between the water molecule is very weak. Small amount of heat energy will be needed in order to boil them ማለት ነው። ስለዚህ ትንሽዬ ሂት ኤነርጂ ብቻ ሊያስፈልግ ይችላል ማለት ነው። በአጠቃላይ እንግዲህ ኢንተርሞሌኩላር ፎርሱ የቦይሊንግ ፖይንትን አፌክት ያደርጋል። ያንን ተፈጥሯዊ ይዘቱን የኬሚካል ስትራክቸር የሚፈጥረው ኢንተርሞሌኩላር ፎርስ ኔቸሩን እንድንረዳ አሁንም የፊዚክስ ህግ እዚህ ጋር አስፈላጊ ነው ለማለት ነው። ሌላ ስለምን ማውራት እንችላለን? ብዙ ነገሮች አሉ። ለምሳሌ ስለ ራዲዮ አክቲቪቲ ለማውራት አሁንም አቶሚክ ፊዚክስን ማወቅ ያስፈልገናል። በአጠቃላይ ግን የአንድን ሰብስታንስ ፕሮፐርቲውን ስትራክቸሩና ኮምፖዚሽኑን ለማወቅ ቴርሞዳይናሚክስ ህግ ያስፈልጋል which is derived from physics principle and ሌላው ደግሞ ሜካኒክስ ኳንተም ሜካኒክስ ያስፈልገናል፣ ስታቲስቲካል ሜካኒክስ ያስፈልጋል። እነዚህን የፊዚክስ ፕሪንሲፕሎች ህጎች መሰረት አድርገን የአንድን ኦብጀክት የአንድን ሰብስታንስ ኬሚስትሪ በአጠቃላይ እንድንረዳ እገዛ ያደርግልናል ማለት ነው። ወደ ቀጣዩ ስንሄድ ፊዚክስ ከማን ጋር ሪሌሽንሺፕ አለው? ከባዮሎጂ ጋር ሪሌሽንሺፕ አለው። ባዮሎጂ ማለት it is the study of life ነው። just generally it studies about life living things ስለ ህይወት ስላለው ነገር የሚያጠና ነው። ፊዚክስ ደግሞ ነን ሊቪንግ ቲንግ የሚያጠና ነው። ታዲያ ፊዚክስ እንዴት ለባዮሎጂ ኮንትሪቢዩት ያደርጋል ካለን እና ሁለቱን የሚያዛምድልን በነገራችን ላይ ባዮፊዚክስ እንለዋለን። የሚያጠናው ይሄ ባዮፊዚክስ ስለምን ይሆናል ማለት ነው? how living things are functioning and interacting የሚለውን የሚያጠና ሳይንስ ባዮፊዚክስ ተብሎ ይታወቃል። ኮንትሪቢዩሽኖች ውስጥ ለምሳሌ how the objects are living organisms are moving faster እንዴት ሊንቀሳቀሱ በፍጥነት ይችላሉ። how the bloods are moving in our body እንዴት የደም እንቅስቃሴያችን ለመረዳት ወይም ደግሞ ይሄ ሂሪንግ ሲስተማችን በአጠቃላይ ድምፅ እንዴት ይፈጠራል፣ እንዴት መስማት እንችላለን፣ አይናችን እንዴት ብርሃንን ተጠቅሞ ኢሜጅ ፕሮዲውስ ማድረግ ይችላል እና የመሳሰሉትን እንድናውቅ እንድንረዳ የፊዚክስ ፕሪንሲፕል ያስፈልገናል ማለት ነው። ለምሳሌ ምን ሌላ አንድ ኤግዛምፕል ለመውሰድ ያህል how our brain receives message from different parts of body የሚለውን ያንን ኤክስፕሌን ለማድረግ we have to understand about electron pulse። ኤሌክትሮን ፐልስ ደግሞ ፕሮዲስ የሚደረገው በኒውሮኖች ነው፣ በነርቭ ሴል ነው። ይሄ ኦርጋኒክ ጀስት ይሄ ባዮሎጂካል ኦርጋን ነው። ኤሌክትሮን ፐልሱ ግን የሚጠናው በፊዚክስ ነው። ስለ ኤሌክትሪካል ፕሮፐርቲ ስለዛ ፐልስ ስለዛ ሲግናል አንደርስታንድ እንድናደርግ ፊዚክስ ፕሪንሲፕል ያስፈልጋል። ስለ ኤሌክትሪክ እና ማግኔቲክ ፕሮፐርቲ ኦፍ ዳት ሜሴጅ መረዳት መቻል ማወቅ መቻል ይኖርብናል ማለት ነው። ለምሳሌ አይናችን እንዴት ኢንተራክት አድርጎ
ኢሜጅ መፍጠር እንደሚችል የፊዚክስ ፕሪንሲፕል ያስፈልጋል። ስለምን ማወቅ አለብን? አባውት ሪፍሌክሽን ማወቅ አለብን። አፍተር ሪፍሌክሽን ሃው ላይት ሬይስ አር ኢንተራክቲንግ ኤንድ ፕሮዲውሲንግ ኢሜጅ የሚለውን ማወቅ ያስፈልጋል። ስለዚህ ይህን ስንረዳ ባዮሎጂካል ኦርጋናችን እንዴት ኢሜጅ ክሬት እንዳደረገና ማድረግ እንደሚችል ማወቅ እንደሚችል እገዛ ያደርግልናል ማለት ነው። እስኪ እንየው። ለምሳሌ when the light is shown on the marker, then the blue light will be reflected and enters to our eye. Then our eye is going to be send the message to the brain. Then the brain understand and interpret the message, the image that is created by our eyes. እንዴት አይነት ኢሜጅ ክሬት እንደሆነ ማስረዳት ይችላል። ስለዚህ መጀመሪያ ላይት ይለቀቃል which is white light። ከዛ ሁሉ ሪፍሌክት የሚሆነው የትኛው ነው? ብሉ ላይት ወይም ደግሞ the light has a wavelength of blue ማለት ነው። ያንን ዌቭሌንግዝ ያለው ሪፍሌክት ባክ ያደርጋል። ስለዚህ ያ ሪፍሌክሽን ብሉ ከለር እንዲፈጠር ያደርጋል። ዋይት ሆኖ ይሄ ነገር እንዲታየን ይሄ ዋይት ቦርድ ነጭ እንዲሆን የሚያደርገው ሁሉንም የመጣውን all lights in different wavelengths will be reflected back. Because of that reflection this board looks like white ማለት ነው። ጥቁር እንዲሆን ደግሞ ሁሉንም ቪዚብል ላይቶች የመጡትን በሙሉ አብዞርቭ ማድረግ የሚችል ከሆነ ዳርክ ብላክ እንዲሆን ያደርግልናል ማለት ነው። ግሪን የሚሆነው ደግሞ ግሪን ላይት ሪፍሌክት ባክ ስለሚያደርግ ነው። ከዛ በኋላ ሌንስ ስለሆነ አይናችን ይቺ አይን ብሌን የምንላት ሌንስ ስለሆነች ላይቱ ከገባ በኋላ ምን ይፈጥራል ማለት ነው? ኮንቨርጅ እንዲያደርግ ያደርገዋል። ከዛ ሬቲና ላይ ይደርሳል። ከዛ በኋላ ኢሜጁን ገልብጡ ይስለዋል። ወደ አእምሯችን ሲሄድ ግን አፕራይቱ ነው ቀጥ ያለ ያየነውን የመሰለ ነገር እንዲሆን አስተካክሎ አእምሯችን ይረዳዋል ማለት ነው። ስለዚህ ይህን ለመረዳት ያስፈልጋል። ሌላው ደግሞ ለምሳሌ የማየት ችግር ቢኖርብን ላይክ ሾርት ሳይት ሊሆን ይችላል፣ ሎንግ ሳይት ሊሆን ይችላል። ያንን አይነት የአይናችንን ችግር ለማስተካከል ጂኦሜትሪካል ኦፕቲክስ አር ኒድድ and all geometrical optics is working by physics principles ይሆናል። ስለዚህ ያንን እንድንረዳ ያግዘናል። ደማችን ሲንቀሳቀስ ያለው ተፈጥሮ ይዘቱን ለማወቅ we have to understand about pressure, especially liquid dynamics ማወቅ ያስፈልገናል። ያንን ስንረዳ እናውቃለን በአጠቃላይ ስለ ደም እንቅስቃሴና ሁኔታ እንድንረዳ ያስችለናል ማለት ነው። ሜታቦሊዝም ላይ እንዴት አይነት ኢነርጂ ፕሮዲውስ ይደረጋል፣ ምን አይነት ኢነርጂ ስቶር ይሆናል፣ እነዚህ አይነት ነገሮችን እንድናውቅ አሁንም ፊዚክስ ፕሪንሲፕል will be ወደ ሶስተኛው ሳይንስ ስንሄድ ደግሞ አስትሮኖሚ ነው። አስትሮኖሚ it is the study of heavenly bodies or celestial bodies ስለ ሰማይ አካላት የሚያጠና ነው ማለት ነው። የሰማይ አካላት የምንላቸው like comets, heaven bodies are comet, meteors, meteorites, asteroid, star, galaxy, planets, natural satellites. when you say natural satellites just moon እንደነዚህ አይነት ነገሮችን የሚያጠና ሳይንስ ምን ይባላል ማለት ነው? አስትሮኖሚ እንለዋለን። ታዲያ ፊዚክስ ደግሞ እዚህ ጋር አሁን ምንድነው በፊዚክስ እና በአስትሮኖሚ መካከል ምን አይነት ዝምድና አለ ማለት ነው? አስትሮፊዚክስን ዝምድናውን አስትሮፊዚክስ እንለዋለን። ኮንትሪቢዩሽኑ ምን አይነት ኮንትሪቢዩሽን ይኖራል? in the presence of physics laws we can understand the motion of heavenly bodies, the structure, the composition of heavenly bodies, how the universe originates, and how the stars can give light and heat, how they can be born and days, እንዴት ይፈጠሩ፣ እንዴት ተወለዱ፣ እንዴት ሞቱ የሚለው በአጠቃላይ እንደነዚህ አይነት ነገሮች እንድናውቅ አስትሮፊዚክስ ወይም የፊዚክስ እና የአስትሮኖሚ ጥምረት ያስፈልጋል። ስለዚህ ፊዚክስ ህጎች በጣም ቫይታል ናቸው እዚህ ጋር ማለት ነው። ለምሳሌ ያክል ከዋክብት ተወለዱ የሚባለው the stars are born when they start give us light or when they start releasing light and heat, all electromagnetic radiations. when they are releasing electromagnetic radiation we can consider the birth of star as a birth of star. ስለዚህ ያንን ስታር በርዝ እንዴት ሆነ እንዴት እንረዳዋለን ካለ we need physics here. First there is particles and that particles like hydrogen particles and molecules, helium molecules, dust particles will be collected and come closer to each other because of a gravitational field. በምን ምክንያት? በግራቪቴሽናል ፊልድ የግራቪቲን ህግ እዚህ ጋር ማወቅ ያስፈልገናል ማለት ነው። ከዛስ ሞሌኩሎቹ ፓርቲክሎቹ ወደ አንድ ይሰባሰባሉ። ያኔ ምን ፎርም ያደርጋሉ? they form a nebula. ምን ይባላል? ኒቡላ ይባላል። ኒቡላው አሁንም በመተሻሸት በእንቅስቃሴ ምክንያት when molecules and particles moving one over the other there will be a nuclear reaction. A nuclear reaction will be exist there because of the friction.
ስለዚህ ኒኩላር ሪያክሽን ይፈጠራል። ኒኩላር ሪያክሽን ሁለት አይነት ነው፣ ኒኩላር ፊውዥን እና ፊዥን። ፊውዥን ማለት ኤፍዩ ብሎ የሚጀምር ነው። ኒኩላር ፊዥን ስንል ኤፍአይ ነው። ኒኩላር ፊውዥን it's a collapsing of two different atoms and come closer to form one single atom ማለት ነው። ለምሳሌ ሁለት የሃይድሮጅን አተሞችን ኮምባይን አድርገን ወይም ኮላፕስ አድርገው ምን ፎርም ያደርጋሉ ማለት ነው? ሁለት አተሞች ሃይድሮጅን አተሞች ኮምባይን ሆነው ጀስት ወደ አንድነት ይቀየሩና ምን ፕሮዲውስ ያደርጋሉ ማለት ነው? ሂሊየም አተምን ይሰጡናል ማለት ነው። ታዲያ ሂሊየምን ሲሰጡ ይሄ አይደለም ባይ ፕሮዳክት ወይም ተጨማሪ እንትኖች አሉት። ምን ይሰጠናል? አት ዘ ሴም ታይም ሂት፣ ከዛ በተጨማሪ ደግሞ ላይት። እነዚህን ሶስት ፕሮዳክቶች ያስገኝልናል ማለት ነው። ይሄ ኒኩላር ሪያክሽን ነው ይባላል። ኒኩላር ፊውዥን የሚባለው ይሄኛው። ኒኩላር ፊውዥን ሲሆን ግን ስፕሊቲንግ ዋን ኤሌመንት ዋን ፓረንት ኤሌመንት ኢንቱ ቱ ዳውተር ኤሌመንትስ ማለት ነው። ለምሳሌ ዩራኒየምን ስፕሊት እንዲያደርግ አድርገን ፖላኒየም እና የሆነ ሌላ አንድ ኤሌመንት እንዲሰጠን ማድረግ ነው። የዛን ጊዜ ተርመንዲስ አማውንት ኦፍ ኢነርጂ ነው ሪሊዝ ማድረግ የሚችለው እንጂ ላይትን መስጠት አይችልም ማለት ነው። ስለዚህ ኒኩላር ፊውዥን ሲሆን ግን ከዋክብት በምንድነው ብርሃን መስጠት ሲጀምሩ ግን ሃይድሮጅን አተም ኮላፕስ ያደርጋል። ሂሊየም አተም እና ምን ይሰጠናል ማለት ነው? ሂት ኢነርጂ። ከዛ ተጨማሪ ላይት ፕሮዲውስ ያደርጋል። ይሄ እንድናውቅ የፊዚክስን ህግ ኒኩላር ፊዚክስ የሚለውን ህግ መረዳት ማወቅ አስፈላጊ ይሆናል ማለት ነው። ይሄ በርዝ ኦፍ ስታር ነው። እንግዲህ ዴዝ ኦፍ ስታር ሲሆን ደግሞ የምንለው ደግሞ መቼ ነው? when the stars stop giving us light, not only for us, just it cannot emit electromagnetic radiation for the universe. Actually it reduces, maybe it does not completely stop releasing electromagnetic radiation. ሙሉ ለሙሉ ላያቆም ይችላል፣ ግን እየቀነሰ ሲመጣ ላይት መስጠት እያቆመ ሲመጣ እና ላስት ስቴጅ ኦፍ ስታር ሲደርስ ያ ዴዝ ኦፍ ስታር ይባላል። ታዲያ ዴዝ ኦፍ ስታር ስንል ልክ ነፍስ ኑሮት ገነትና ገሃነም ይገባል ማለት ሳይሆን እንደ ሰዎች እንደዛ ሳይሆን ምንድነው እዚህ ጋር ከዋክብት ሞቱ ስንል ላስት ስቴጃቸው ላይ ሲደርስ ሁለት እጣ ፋንታ አላቸው። አንደኛው it may convert into white dwarf and the other will be goes to supernova። የሆነ እንደው ፍንዳታ አይነት ይኖራል። ከዛ after a supernova they will be it will be electron star or black hole ይሆናል ማለት ነው። ወይ black hole ይሆናል ወይ ደግሞ ኤሌክትሮን ስታር ይሆናል። ስለዚህ ሁለቱ ፌቶች ነው፣ ወይ ሱፐርኖቫ ነው ወይ ዋይት ድዋርፍ መቀየር ነው። ዋይት ድዋርፍ የሚቀየሩት ስሞል ሳይዝ ስታሮች ናቸው። ሃይ ሚዲየም እና ከዛ በላይ የሆኑት ግን የመቀየር እድላቸው ወደ የት ነው ማለት ነው? ወደ ሱፐርኖቫ ይሄዳሉ። ሱፐርኖቫ በኋላ it can be electron star or it can be black hole ማለት ነው። ስለዚህ ይሄ ዴዝ ኦፍ ስታር ተብሎ ይታወቃል። ስለዚህ እንድንረዳ እንድናውቅ አሁንም ወይም the principles of physics ማለት ነው። እዚህ ጋር የግራቪቲ የኒኩላር ፊዚክስ ህግ ያስፈልጉናል። ስለ አቶሚክ ፊዚክስ ማወቅ ያስፈልጋል ማለት ነው። በአጠቃላይ እንግዲህ ይሄንን አንደርስታንድ እናደርግ ያስችለናል ማለት ነው። ዩኒቨርስ ኔት ኦሪጂን ያደረገ ቀደም እንዳልነው በቢግ ባንግ ቲዮሪ አንድ ትንሽ የአንድ ፓርቲክል ነበረች። ያቺ ፓርቲክል ከፍተኛ ቴምፕሬቸር ነበራት፣ ኢነርጂ መልቀቅ ጀመረች። ያ ኢነርጂ ኮላይድ እያደረገ ፓርቲክል ተገኘ። ያን ዩኒቨርስ እንዴት ኦሪጂኔት እንዳደረገ እንድንረዳ አሁንም ያስፈልገናል፣ የፊዚክስ ህግ ያስፈልጋል ማለት ነው። ስለዚህ ከአስትሮኖሚ ጋራ ከፍተኛ የሆነ ቁርኝነት አለው፣ ሪሌሽንሺፕ አለው ማለት እንችላለን ማለት ነው። ጂኦሎጂ ላይ ስንመጣ ደግሞ the study of earth ነው። the study of earth ማለት ስለ መሬት በአጠቃላይ የመሬትን ባህሪያት ለመረዳት to understand the properties of earth, composition of earth, the history of earth generally, geology studies about such kind of points, about such kind of concepts. ታዲያ ፊዚክስ እዚህ ጋር ከእሱ ጋር በምን ሪሌት ያደርጋል? ጂኦ ፊዚክስ እንለዋለን ሪሌሽንሺፑ። ኮንትሪቢሽኑ ደግሞ ምንድነው ማለት ነው? ፎር ኤግዛምፕል in order to understand how the earth acquires its magnetic field, gravitational field, how the earth's structure is formed, the land, what is the cause of a landscape, our landscape ለምሳሌ ሸለቆ ምናምን ውሃ እንደዚህ እንዲሆን ያደረገው ማን ነው የሚለው እንደነዚህ አይነት ጥናቶችን ያጠናል። በአጠቃላይ ደግሞ ስለ earth quake፣ ስለ earth land sliding, folding of earth የመሬት land folding እንደነዚህ አይነት ነገሮች፣ ቮልካኖ እነዚህ እንዴት ይፈጠራል? what are the causes for earthquake, for folding, for sliding and volcano ምንድነው ፎርስ ምንድነው? it's seismic wave. So when we understand about the wave, about seismic wave, then we can understand the whole about earth ማለት ነው። ስለዚህ ያንን እንድናውቅ ስለ መሬትና ከዛ ጋር የተያያዘ ነገሮችን ለማጥናት ፊዚክስ ያስፈልጋል። ታዲያ ማለት ፊዚክስ እዚህ ጋር አፕላይ እናደርጋለን። ማግኔቲዝም ህግ ያስፈልገናል። አባውት ግራቪቴሽናል ሎ ያስፈልገናል።
ቴርሞዳይናሚክስ ህጎች ያስፈልጋሉ። ሂት እና ስለ ቴምፕሬቸር በአጠቃላይ ማወቅ ያስፈልጋል። ስለዚህ እነዚህን ስንረዳ የመሬትንም ባህሪ በአጠቃላይ በደንብ ግልጽ ሆኖ እንዲገባን አስተዋጽኦ ያደርግልናል ማለት ነው። ስለዚህ ፊዚክስ ቬሪ ኢምፖርታንት። ለምሳሌ ያክል እንደ ምሳሌ ያክል ጂኦሎጂ ምንድነው ስለ መሬት ባህሪ ያጠናል። መሬት ደግሞ ሃዝ ፕሮፐርቲ ኦፍ ማግኔቲክ ፊልድ እንላለን። ማግኔቲክ ፊልድ እንዴት ተገኘ? ሃው ዘ ኤርዝ አኳየርስ ኢትስ ማግኔቲክ ፊልድ ኢትስ ቢኮዝ ኦፍ ዳይናሞ ኢፌክት። ዳይናሞ ኢፌክት ሚንስ acquiring a magnetic field from convection current, and the convection current is because of the spinning electrons of nickel and iron which is found on the outer core of earth. ስለዚህ ከየት እንደመጣ እንዴት ማግኔቲክ ፊልዱን አኳየር እንዳደረገችው ስለ ዳይናሞ ኢፌክት ነው። ስለ ማግኔቲዝም በአጠቃላይ ህግ ሳንረዳ ያንን ማወቅ መረዳት አንችልም ማለት ነው። ስለዚህ ለምሳሌ መውሰድ እንችላለን። ስለ መሬት ግራቪቲ የት ላይ ይጨምራል? ፎር ኤግዛምፕል is it strong around the equator or at the pole, and what is the cause of difference in magnetic field of the earth? እንዴት በተለያየ አካባቢ የተለያየ ፊልድ ስትሬንግዝ ሊኖር ይችላል የሚለውን እንድንረዳ ስለ ግራቪቲ ስለ መሬት ስትራክቸር በደንብ እንድናውቅ ያግዘናል ማለት ነው። ስለዚህ ከጂኦሎጂ ጋራ ይሄን የመሰለ ዝምድና አለው ማለት ነው። እንግዲህ በአጠቃላይ ከሞላ ጎደል ዛሬ ያየነው the contribution of physics, the application of physics to other field of studies ነው ማለት ነው። ለምሳሌ ፊዚክስ ለኬሚስትሪ ብዙ አይነት አስተዋጽኦ አለው። ለምሳሌ በአጠቃላይ in order to understand the structure, property and composition of a matter we have to know basic principles of physics እነዛን ማወቅ ይጠይቀናል ማለት ነው። ስለ ሜካኒክስ ማወቅ ያስፈልገናል። ቴርሞዳይናሚክስ ህግ ያስፈልገናል። እነዚህ ህጎች አፕላይ በማድረግ ፊዚክስ ላይ ያለውን ኬሚስትሪ ላይ ያለውን የአንድ ሰብስታንስ ኬሚስትሪ ቶታል ኬሚስትሪ ጀነራል ኬሚስትሪ ኦፍ ዲ አተም ሰብስታንስ would be understandable by applying physics principles ይሆናል ማለት ነው። አስትሮኖሚ ላይ ስንሄድ ደግሞ by applying physics principles and laws we can understand about the origin of the universe, we can understand about the stars, how they can give us light, about the mechanics of the universe, how the satellite, the stars are moving, natural satellites are moving around the planet. እነዛን እንድናውቅ ደግሞ እዚህ ጋር ያስፈልጋል ፊዚክስ ያስፈልገናል ማለት ነው። ስለዚህ ፊዚክስ ከአስትሮኖሚ ጋር ሪሌሽንሺፕ አለው። ከጂኦሎጂ ጋር ጂኦሎጂ just the study of earth ነው። ስለዚህ by applying the natural laws of physics in geology we can understand about property, composition, structure of earth, even the history of earth will be studied ማለት ነው። by applying the principle of physics we can understand the functions of biological organism and how they interact የሚለውን understand እናደርግ ያገለግለናል ማለት ነው። ስለዚህ physics is very important in order to understand generally about our nature ይሆናል ማለት ነው። እንግዲህ ስላዳመጣችሁኝ አመሰግናለሁ። የዛሬውን ቪዲዮ በዚህ ጨርሰናል። በሚቀጥለው በሌላ ቪዲዮ እስክንገናኝ ሰላም ሁኑ። አመሰግናለሁ። ላይክ ሼር ማድረጋችሁን አትርሱ።